እውን መከላከያ ያፈገፈገ ነው ኢሳትን ያመሰው የመከላከያ መረጃ የፌደራል መንግስት በህዝባዊ ወያነ ሐርነት ትግራይ ህወሓት ታጣቂዎች በትግራይ ክልል በሚገኘው መከላከያ ሰራዊት ሰሜን እዝ ጥቃት ካደረሱ በኋላ ለስምንት ወራት የህግ ማስከበር ዘመቻ ሲያካሂድ ቆይቶ ከሰኔ 21 2013 ዓ.ም ተመረተ ጀምሮ ገበሬው ወደ እርሻው ተመልሶ እስከ እርሻ ወቅት ማጠናቀቂያ ድረስ ተግባራዊ ይሆናል የተባለ የተኩስ አቁም በኢትዮጵያ መንግስት በኩል በተናጠል መታወጁ አይዘነጋም። ይሁን እንጂ በአሸባሪነት በተሰየመው ህወሓት መሪነት የሚንቀሳቀሰው ታጣቂ ኃይል የመንግስትን ውሳኔ ውድቅ በማድረግ በአማራ ክልል አዋሳኝ አካባቢዎች የሚገኙ ከተሞችን ለመቆጣጠር እንቅስቃሴ በመጀመሩ ምክንያት የአማራ ክልል መንግስት የክልሉን ህዝብ በህወሓት የተሰነዘረው ጥቃት የህልውና ትግል መሆኑን አውቆ በገንዘብ በጉልበትና በህይወት መስዋዕትነት አስፈላጊውን ለማበርከት ራሱን እንዲያዘጋጅና የመንግስትን ጥሪ እንዲጠባበቅ የሚል ጥሪ አቅርቦ ነበር። በዚህ መሰረትም የክተት አዋጅ ታውጆ በርካታ ወጣቶች መከላከያን እየተቀላቀሉ ነው። ከአማራ፣ ከኦሮሚያ፣ ከአፋር፣ ከሶማሊያ፣ ከደቡብ፣ ከሲዳማ፣ ከድሬዳዋ፣ ከአዲስ አበባ፣ ከጋምቤላና ከቤንሻንጉል የተውጣጡ ልዩ ኃይሎችና ወጣቶችም ወደ ሰሜን በማቅናት ለሀገራቸው ህልውና ዘብ እንቆማለን ብለዋል። ወደ ሰሜን ያቀኑት ወታደሮችና ልዩ ኃይሎች ብቻ ሳይሆኑ ሐኪሞችና ጋዜጠኞች ይገኙበታል። ወደ ሰሜን ካቀኑት ጋዜጠኞች መካከል አንዱ የኢሳቱ ጋዜጠኛ ጎበዜ ሲሳይ ይገኝበታል። እንደ ጋዜጠኛ ጎበዜ ሲሳይ ዘገባ መከላከያ እያፈገፈገ ነው ተብሏል። ጋዜጠኛው መከላከያ እያፈገፈገ ነው የሚል መረጃ ካወጣ በኋላ ኢሳት ቴሌቪዥን እሳት ጎርሶ እሳት ለብሶ መግለጫ አውጥቷል። ጋዜጠኛውንም ኮንኗል። ጋዜጠኛ የዘገበውን ዘገባ የሰሙ ግለሰቦችም በድጋፍና በተቃውሞ ሐሳባቸውን እየሰነዘሩ ይገኛሉ። ጋዜጠኛውን የኮነኑ የጁንታ ተላላኪ በማለት ወቀሳ ያቀረቡ ግለሰቦች እንዳሉ ሁሉ እውነቱን ያፈረጠ ለእውነት የሚዘግብ ጋዜጠኛ በማለት ድጋፍ የሰጡ ታዋቂ ጋዜጠኞች ይገኙበታል። ከነዚህም መካከል ጋዜጠኛ አበበ ገላው ይገኝበታል። የአብን አመራሮችም ጋዜጠኛ የዘገበውን ዘገባ ደግፈዋል። በዛሬው መሰናዷችን ጋዜጠኛው መከላከያን በሚመለከት ምን መረጃ አውጥቶ ነው መነጋገሪያ የሆነው? በመረጃው ዙሪያ ግለሰቦች ምን እያሉ ነው? መከላከያስ እውነት እያፈገፈገ ይሆን ብለን እንጠይቃለን። አብራችሁን ቆዩ። ጋዜጠኛው ስለ መከላከያ ምን መረጃ አውጥቶ ነው መነጋገሪያ የሆነው? ጋዜጠኛ ጎበዜ ሲሳይ መከላከያን በሚመለከት ይህም ብሏል። እውነቱን ህዝብ አውቆት መፍትሄ ቢፈለግ ይሻላል። መከላከያ ሰራዊት ኮረምንና አላማጣ ከተማን ለቆ ሲወጣ ለምን ለቆ ወጣ የሚል ጥያቄ ሲነሳ ስልታዊ ማፈግፈግ ነው ተባለ። ሰራዊታችን ቆቦ ከተማ ሆኖ የሽብርተኛው ቡድን ዞብልና ጋቲራ የተባሉ ቀበሌዎችን ሲይዝ ይህም ወታደራዊ ስትራቴጂ ነው ተባለ። ሰሞኑን ደግሞ ራያ ቆቦ ከተማን፣ አራዱምን፣ አቧሬንና ሮቢትን አስረከብን። ዛሬ ደግሞ ከወልዲያ 25 ኪሎ ሜትር ርቀት ላይ የምትገኘውን ጎብዬ ከተማን ለመያዝ በር ላይ ቆመዋል። ይህ ሲባል ስልታዊ ማፈግፈግ ተባለ። ጥሩ ይሁን፣ ግን ስልታዊ ማፈግፈግ ሲባል ታንክና ሌሎች ከባድ የጦር መሳሪያዎችን ጥሎ መውጣትን የሚጨምር ይሆን? መከላከያ ሰራዊታችንና ሲቪሉ እየተደበደበ ያለው በስልታዊ ማፈግፈግ በሚል ጥለነው ባፈገፈግ ነው መሳሪያ ነው። ስልታዊ ማፈግፈግ ምን ያህል ኪሎ ሜትር ነው? እስካሁን ከ70 ኪሎ ሜትር በላይ አፈግፍገናል። ሰራዊታችን እዚህ ደርሷል። እዚህ አገባ የሚለው ምኞቱ ደስ ይላል። መሬት ላይ ያለው ግን የምኞታችንን ያህል አይደለም። ይህን ደግሞ ህዝቡ እንጂ ያላወቀው መንግስትና ታጣቂው ቡድንም ምን እየሆነ እንደሆነ ያውቁታል። ባለቤቱ የሆነው ህዝብ እውነቱን አውቆ ለምን መፍትሄ በጋራ አንፈልግም? ይህንን የጻፍኩት በስፍራው እየሆነ ያለውን በማየት ነው ብሏል። ከኢሳት ማኔጅመንት የተሰጠ መግለጫ። የመስሪያ ቤታችን ባልደረባ የነበረው ጋዜጠኛ ጎበዜ ሲሳይ ቤተሰብ ለመጠየቅ 4 የሥራ ቀናትን አስፈቅዶ ወደ ሰሜኑ የሀገራችን ክፍል አቅንቷል። ይሁን እንጂ በስም የተጠቀሰው ጋዜጠኛ በግል የፌስቡክ አካውንቱ ሙያዊ ስነ ምግባርን ያልተከተሉ መረጃዎችን እያሰራጨ መሆኑን ደርሰንበታል። በመሆኑም ጋዜጠኛው በፍቃድ ላይ መሆኑንና በግል የፌስቡክ ገጹ የሚያሰራጨው መረጃ ኢሳትን የማይወክልና የግሉ ሐሳብ መሆኑን እንድታውቁት የኢሳት ማኔጅመንት ይህንን አጭር መግለጫ ማውጣት አስፈልጎታል። ክቡራን ደንበኞቻችንም ከሐሰተኛና ካልተረጋገጡ መረጃዎች ራሳቸውን እንዲያቅቡ እናሳስባለን። በዚህ አጋጣሚ የእርሱን መረጃዎች የምትጠቀሙ ሁሉ የኢሳቱ ጋዜጠኛ ከማለት እንድትቆጠቡ እንጠይቃለን በማለት ኢሳት በመግለጫው ማሳሰቢያ ሰጥቷል። ኢሳት መግለጫ ካወጣ በኋላ ደግሞ አበበ ገላው እኔ ከጎበዜ ሲሳይ ጎን ነኝ በማለት ድጋፉን ሰጥቷል። ጋዜጠኛ አበበ ገላውም በፌስቡኩ ስለ ጉዳዩ ይህም ብሏል። ከጎበዜ ሲሳይ ጋር እስማማለሁ። በዚህ ወሳኝ ሰዓት ማፈግፈግ ውስጥ ከየት ነው ብሎ መጠየቅ ከጋዜጠኛ የሚጠበቅ ነው። እርሱ አስተያየት የሰጠው ቦታው ድረስ ሄዶ መረጃ ሰብስቦ ነው። እነርሱ ስለ ጋዜጠኝነት ስነ ምግባር የጻፉት ዲስኩር በሌለ የኢሳት ማኔጅመንት ስም ስለማያውቁት ሙያ ነው። በሁለቱ መሃል የሰማይና የምድር ያህል ርቀት አለ። አንድ ጊዜ እንደዚህ ሆነ። የኢትዮጵያ አየር መንገድ ማኔጅመንት በሰራተኛው ላይ ስለሚያደርሰው አድሎና በደል በተለይም አቶ ተወልደን በተመለከተ በደረሰኝ መረጃ ላይ ተመስርቼ ምርመራ ጀመርኩ።
ዛሬ ኢሳትን መቀመቅ ከከተቱት ግለሰቦች አንዱና ቀንደኛ የሆነው ገድሉ ኪዳኔ ወይም አዲሱ መንገሻ ምርመራውን በአስቸኳይ እንዳቆም ቦርድ ወስኗል ብሎ ስልክ ደውሎ በቁጣ ደነፋ። ለምን አልኩት። ማስታወቂያ ሊሰጡን ስለተስማሙ ነው አለ። በ30 ዲናር የሸጠን ያህል ተሰማኝ። በጣም አዘንኩ። ይህን ያለው ደግሞ በሕገ ወጥ መንገድ አዲስ አበባ ላይ እሱ በቀጥታ የሚቆጣጠረው የኩሽና ስቱዲዮ በተከፈተ ማግስት ነበር። ስለ ሚዲያም ይሁን ስለ ጋዜጠኝነት ምንም የማያውቁ ሰዎች ጋዜጠኞች ላይ ፈላጭ ቆራጭ ሲሆኑ ማየት ያሳፍራል። አይዞን ጎበዜ፣ መግለጫውን ቸል ብለህ እውነትን አጥብቀ ያዝ። ጥያቄህ ከባድ ቢሆንም እኔ በበኩሌ እጋረዋለሁ፣ እውነት ያሸንፋል። ጋዜጠኛ አበበ ገላው የጋዜጠኛው መብት ይከበር ካለ በኋላ ደግሞ የጎበዜን ዘገባ የተቹ ግለሰቦች የመልስ ምት ሰጥተዋል። በመልስ ምታቸውም የሚከተለውን ብለዋል። የጦር ሜዳ ውሎ ዘጋቢ ጋዜጠኝነት የተከበረና ልዩ ችሎታን የሚጠይቅ የሙያ ዘርፍ ነው። በምዕራቡ ዓለም ሚዲያዎች ጦርነትን የሚዘግቡበት መንገድ የተጠናና ስልታዊ ነው። የጦርነት ዘገባ የሚያቀርቡ ጋዜጠኞች በጋዜጠኝነት በዓለም አቀፍ ፖለቲካ፣ ስለላና ወታደራዊ ጉዳዮች የላቀ ክህሎት ባለቤት መሆን ይጠበቅባቸዋል። ከዓመታት በፊት ስለ ሁለተኛው የዓለም ጦርነት ታሪክ ያነበብኩት መጽሐፍ የእንግሊዝ ጋዜጠኞች ከወታደራዊ ዘመቻ አንጻር ያቀርቡት የነበረው የጦርነት ዘገባ የጦርነቱን የኃይል ሚዛን በማዛባት ረገድ የተጫወተውን ሚና በአስደማሚ አተራረክ ከትቦ ይዟል። በጦርነት ወቅት ጋዜጠኝነት ሚናው ተለጥጦ ለጠላት የተሳሳተ መረጃ በማስተላለፍ እንዴት ወታደራዊ መረጃ ሥራ ይሠራ እንደነበር በመጽሐፉ ላይ ተዘርዝሯል። የተጣራም ሆነ ያልተጣራ መረጃ በማሰራጨት ኅብረተሰቡን በጋዜጠኝነት ነጻነት ስም ማስደንበር መብት ሳይሆን የሕግ ጥሰት ነው። የሀገርና ወገን በጦርነት ሁኔታ ውስጥ እያሉ ከሀገር ደህንነትና ጸጥታ አንጻር የመናገር ነጻነት የሚገደብባቸው 1001 ምሳሌዎችን መደርደር ቀላል ነው። መጀመሪያ የምንገኝበት የህልውና ጦርነት በአውደ ውጊያ ግንባር ብቻ ሳይሆን በፕሮፓጋንዳና ስነ ልቦና ጦርነት የታገዘ መሆኑን ልብ ማለት ያስፈልጋል። ላለፉት 6 ወራት በምዕራቡ የዜና ማሰራጫዎች የተካሄደው ገጽታን የማጠልሸት ለአንድ ወገን ያደላ ዘመቻ በጦርነቱ ላይ ተጽዕኖ አልነበረውም ማለት እጅግ ሲበዛ የዋህነት ነው። ጠላቶቻችን እየወጉን ያለው በጦር መሳሪያ ብቻ ሳይሆን በተቀናጀ መረጃና ስነ ልቦና ጦርነት ነው። ይህ አይነቱ ድቅል ጦርነት ወይም ሃይብሪድ ዋር የአንድ ተዋጊ ኃይል ሞራል መነሳሳት እንዳይኖር በማድረግ ውጊያውን ሳይጀምር በቀላሉ ድል ለማድረግ ይረዳል። ጦርነትን የምታሸንፈው ብዙ ሰው ወይም ዘመናዊ መሳሪያ ስለታጠቅ ሳይሆን ብቁ ስትራቴጂ፣ የምትሞትለት እውነተኛ ዓላማና ጠንካራ የመዋጋት መንፈስ ወይም ወኔ ሲኖር ነው። ስለዚህ በጦርነት ወቅት የተረጋገጠም ሆነ ያልተረጋገጠ ወሬ ማዛመት መወሰድ ያለበት እንደ መብት ሳይሆን ለጠላት መሳሪያ እንደመሆን የሚቆጠር ከሀገር ክህደት ወንጀል በተመሳሳይ መታየት ያለበት ትልቅ ወንጀል ነው። ቆቦ ተለቀቀ፣ ወልዳያ ተያዘ የሚሉ መረጃዎች በተዋጊው ኃይል የመዋጋት መንፈስ ላይ የሚያስከትለው ጉዳት በቀላሉ መታየት የለበትም። ማንም እየተነሳ የሚዘረግፈው የጦር ሜዳ ወሬ ጎጂ ነው። ኢትዮጵያን ካላጠፋን እረፍት የለንም ብሎ የተነሳ የወያኔ ወራሪ ሽፍታ ደጃችን ቀርቧል። መጀመሪያ ሂሳቡን እንስጠው፣ የጋዜጠኝነት መብቱን ከዛ በኋላ እንድረስ። ይህን ያሉት ቀሲስ ኤፍሬም እሸቴ ናቸው። የአብን አመራሮች ደግሞ በጉዳዩ ዙሪያ ይህን ብለዋል። ለጠላት የሚጠቅመው የትኛው ነው? ጠላታችን ወያኔን ጎትቶ በራችን ድረስ ያመጣው ማን ነው? በስንት ጀግኖች መሥዋዕትነት የተያዘ መሬት ልቀቁ፣ ስንቅና ትጥቅ ትታችሁ ሽሹ እያለ ትእዛዝ የሚሰጠው የበላይ አካል ነው። ጠላትን እየጠቀመና ወገንን እየጎዳ ያለው በፖለቲካውም ይሁን በወታደራዊው አመራር ውስጥ የተሰገሰገው ከሃዲና ቀንደኛ የሕዝብ ጠላት ነው። ጦርነቱ በዝቅተኛ ኪሳራ በአጭር ጊዜ በድል እንዲጠናቀቅ ከተፈለገ ይህ ቆሻሻ በጊዜ መጽዳት አለበት። ከዚህ ጋር ሲነጻጸር አንድ ጋዜጠኛ አዘጋገቡ ቢሳሳት እንኳን በሀገር ደህንነት ላይ የሚያደርሰው ጉዳት ኢምንት ነው። ጋዜጠኛ ጎበዜ ያወጣ የተባለው መረጃ ለምን ተራገበ ካልሆነ በቀር አዲስ ነገር የለውም። ለጠላት የሚጠቅም ሚስጥር አይደለም። ሕዝብንም የማሸበር አቅም የለውም። ምክንያቱም ጠላት እየኖረበት ያለ ሰራዊቱም ሕዝብም የሚያንሾካሹከው ጉዳይ ነው። አሁንም ይሄ ትልቅ የደህንነት ቀዳዳ እንዲህ ተሸፋፍኖና ተግማምቶ ከቀጠለ ተጨማሪ ውርደት መከናነባችን አይቀርም። መንግስት ጉዳዩን መርምሮ የማስተካከል ኃላፊነት፣ ለሕዝብም ተገቢውን መረጃ በየጊዜው የመስጠት ግዴታ አለበት። ጋዜጠኞችም ሙያዊ ስነ ምግባር ምንትስ የሚባለውን ማፈኛ አውልቃችሁ በመጣል በሀገርና በሕዝብ የሚቀልዱ ሴረኞችን አጋልጡ። እውነትን አይኗን ማውጣት አያዛልቅም። ቴዎድሮስ ኃይለማርያም የአብን የውጭ ጉዳይ ኃላፊ በግል ገጹ ያሰፈረው ነው። በጋዜጠኛው ዘገባ ምክንያት ከላይ በሰማችሁት መልኩ ተቃውሞና ድጋፍ ተሰጥቶታል። መንግስት በበኩሉ በድል ላይ ይገኛለሁ ሲል መግለጫ ሰጥቷል። የመንግስትን የዛሬውን መግለጫ እንመልከትና መሰናዷችንን እንቋጫለን። አሸባሪው ህወሓት ታጋዮች የሚላቸው ሁሉ እንደ ቅጠል እየረገፉ ናቸው ሲል የአማራ ክልል ገለጸ። የክልሉ መንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት የትግራይ እናቶች በአሸባሪው ህወሓት አስገዳጅነት ሳይፈልጉ ወደ ጦር ሜዳ የላኳቸው ልጆች የት እንዳሉ ቢጠይቁ ትክክለኛውን መልስ ያገኛሉ።
አሸባሪው ህወሓት ታጋዮች የሚላቸው ሁሉ እንደ ቅጠል እየረገፉ ናቸው። ሰራዊቱ በከፍተኛ ወኔ እየተዋጋ ይገኛል ሲሉ አመልክተዋል። በውጊያ ሜዳ ውስጥ በትክክል ስኬታማ እየሆንን ነው ብለዋል። እንደ ዳይሬክተሩ ገለጻ አሸባሪው ተነግ በተለያየ መንገድ ሰርጎ ገቦችን በመጠቀም ይህንን ይጃለው ያንን ተቆጣጥር ያለው ይላል። ሰርጎ ገብ አዲስ አበባም ባህር ዳርም ሾልኮ 23 ሆኖ ሊገኝ ይችላል። ነገር ግን እንደዛ የሚያፈናፍን ስርዓት አይደለም ያለው። አሸባሪው ያዝኳቸው በሚላቸው አዋሳኝ አካባቢዎቻችን ውጊያ እየተደረገ ይገኛል። በውጊያ ስትራቴጂው ድል እያገኘን ነው። ወደፊት እንጂ ወደ ኋላ የሚመለሰን ነገር የለም ሲሉም አመልክተዋል። ውድ የፈታ ዴይሊ ቤተሰቦች የዛሬው መሰናዷችን ይህን ይመስላል። በጋዜጠኛው ዘገባ ጉዳይ ምን ትላላችሁ? ሐሳባችሁን ስጡበት።